ሰላም ጓደኞቼ እንዴት ናችሁ? ዛሬ በጣም አስደሳች ዜና ነው ይዤላችሁ የመጣሁት። ይህ አልቲሜት ቲታኒየም ባካፕ እንግዲህ ከፍተን እስቲ እንየው። ቲታኒየም ባካፕ የሆነ አልቲሜት የሆነ አፕሊኬሽኖችን ዳታ ከዚህ በፊት ባሉ ኤፒሶድ አሳይቻችኋለሁ እና ይሄንን የፕሮም ቨርዥን እንዴት አርግተን እንደምንጠቀም ነው ዛሬ ማሳያችሁ ማለት ነው። እንግዲህ እዚህ ጋር ፕሮ ቨርዥኑ እዚህ ጋር እንደምታዩት $5.99 ግዙት እያለን ነው። እስቲ እንንከው። እንደምታዩት ከሆነ ከአንድሮይድ ማርኬት ግዙ ነው የሚለው፣ ወደ ፕሌይ ስቶር ነው ይዞን የሚለው ማለት ነው። የስ ስንለው እዛው ውስጥ ገብተን እንግዲህ እንደምታዩት ከሆነ በጉግል ፕሌይ ስቶር እንግዲህ በእንደዚህ አይነት መልኩ ይወስደናል። ስለዚህ በለኪ ፓቸር ይህንን ፕሮን እንዴት እንደምንጠቀም አሳያችኋለሁ። ክራክ አርግቶልን ማለት ነው። እሺ ይኸው ቲታኒየም ባካፕ እዚህ ጋር እንነካዋለን። ከዛ ኦፕን ሜኑ ፓች፣ ከስተም ፓች፣ አፕላይ ኢንስትራክሽንን አፕላይ ፓች ኤንድ ዩዝ ፕሮቨርዥን እንጠቀማለን ማለት ነው። አሁን እንደምታዩት ፓች እያደረገ ነው። በሚገርም ሁኔታ ለኪ ፓቸር ይህንን ፕሮቨርዥን ክራክ ያደርግልናል ማለት ነው። እንግዲህ ዋትስአፕን ማሳያቸዋለሁ በኔክስት ኤፒሶድ። ዋትስአፕን ብዙ ውስጡ ክራክ የሚያደርጋቸው ነገሮች አሉ፣ ፊቸሮች እንድንጠቀም የሚያደርገን ነገሮች ማለት ነው። አሁን እንግዲህ እንደምታዩት ከሆነ ክራካር ተጨርሶና ላውንች ነው የምንለው ማለት ነው። ያው ላውንች አልኩት። እንደምታዩት ከሆነ አሁን ቲታኒየም ባካፕ ፕሮ ነው ያደረገልኝ። አይታችሁ ከሆነ ደግሞ እዚህ ጋር የዶላር ምልክቷ የለችም። አሁን ክራክ አርቶታል ማለት ነው በሚገርም ሁኔታ። እንግዲህ መጠቀም እንችላለን በሚያስገርም ሁኔታ ማለት ነው። እንግዲህ በእንደዚህ አይነት ሁኔታ ክራክ አርግተናል ማለት ነው። አመሰግናለሁ። ሌሎችን እነ ዋትስአፕ ብዙ እነ ቫይበር፣ ኢሞ ሁሉንም ክራክ እያደረኩ እንዴት ክራክ እንደሚደረግ አሳያችኋለሁ ማለት ነው። በኔክስት ቪዲዮ እስከምንገናኝ ድረስ ቻው ብያችኋለሁ። ላይክ፣ ሰብስክራይብ፣ ኮሜንት ማድረግ እንዳትረሱ።